የአማራና አፋር ክልሎች የጸጥታ ዘርፍ ኃላፊዎች በጋራ የሰላምና የጸጥታ ጉዳዮች ዙሪያ በኮምቦልቻ ከተማ መክረዋል። የሁለቱ ክልል ህዝቦች ዘመናትን የተሻገረ አብሮነት ያላቸው፣ በባህል በእምነትና በታሪክ የተጋመዱ ከመሆናቸው ባሻገር በቅርቡም በአሸባሪው የህወሓት ኃይል የተፈጸመባቸውን ወረራ በጋራ የመከቱና አንጸባራቂ ድሎችን ያስመዘገቡ ስለመሆናቸው በመድረኩ ተወስቷል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው አሁንም ሁለቱ ክልሎች አንድነታቸውን የበለጠ በማጠናከር በሰላምና ጸጥታ ጉዳዮች ላይ በጋራ ሊሰሩ እንደሚገባ ጠቁመዋል። በሁለቱ ክልል ከጠላት ነፃ ያልወጡ አካባቢዎች መኖራቸውና ለዳግም ወረራ ጠላት በዝግጅት ላይ ይገኛል። ስለሆነም የአመራር አንድነትና የህዝቦች ግንኙነት በማጠናከር በጠላት ላይ የጋራ አቋም መያዝ በውስጣችን ያሉ የጁንታውን ተላላኪና ቅሪቶች ማስወገድ ያስፈልጋል። የትግራይ ወራሪ ኃይል እሳት ሆነው ያቃጠሉ ክንዶች ለአማራና ለአፋር ህዝበ ውስጣዊ አንድነት ለማጠናከር ወደ ተሻለ ማህበራዊ ልማት ለማሸጋገር መነሻ ሆኖ ለህዝቦች ዘላቂ ሰላምና ልማት ለማረጋገጥ አቅም አድርጎ መስራት ያስፈልጋል። የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ኢብራሂም ሙመድ በበኩላቸው የሁለቱ ክልል ህዝቦች የኢትዮጵያ ጠላቶችን በጋራ በመመከት ያላቸውን አኩሪ ታሪክ አሁንም በኢትዮጵያ ህልውና ላይ ጦር ሰብቆ የተነሳውን አሸባሪውን የህወሓት ኃይል ድባቅ በመምታት ዳግም አንድነታቸውን አጽንተዋል ብለዋል። ህዝቡ እንደ ህዝብ ድሮም አብሮ ነው፣ አሁንም የጋራ ጠላት ያለው ህዝብ ነው። እቺ ሀገር የሚወረር ማንኛው ኃይል ጋራ ይከላከላል ከድሮ ታሪክ ጀምሮ። አሁንም ትናንትም ያደረገው ያ ነው። አንድ ምሽግ ላይ ወድቋል። አንድ ጉድጓድ ተቀብሯል። አንድ ከሆነ አንድ ከዳዳ መግቢያ ከዳዳ ያገኘ እንዱንታ ከዳዳዎች ነው አሁን የተከፈተ ያለው። በእነሱ ተላላኪዎች አማካኝነት የህዝብና የህዝብ ግጭት በየዕለት የተስፋፋ ለእነሱ መንገድ የከፈቱ ነው። ስለዚህ ያም ማስቀረት መቻል አለብን። በቅርቡ የጠላት ተልእኮ የተሸከሙ ኃይሎች በሁለቱ ክልሎች አጎራባች አካባቢዎች ፈጥረውት የነበረው የጸጥታ ችግር አሁን ላይ መፈታቱንም የሁለቱ ክልሎች አጎራባች ዞን አመራሮች ተናግረዋል። ሰሞኑን አርጎባ አካባቢ የተከሰተው ችግር ትንሽ ቅርጹን ለየት ያለ ነበረ። ትንሽ ከዛ ወጣ ያለ ጠላት ሰርጎ ያስገባቸው ኃይሎች የተሳተፉበት ከፍ ያለ በአርሶ አደር ደረጃ መጠቀም የማይጠቀማቸው መሳሪያዎች የመጠቀም ሁኔታ ተስተውሏል። ችግሮቹን አሁን ተፈቶ ሰላማዊ እንቅስቃሴ ነው ያለው። ከሶስቱም ዞን ጋር እንዋሰናለን። አሁን በዚህ ሰዓት ሶስቱም ዞን ላይ አንጻራዊ በዚህ ባለፈው ወር ውስጥ ሲታይ የነበሩ ችግሮች ተሻሽሎ አሁን ሰላም ያለበት ሁኔታ ነው ያለው። በጋራ የጸጥታ ጉዳዮች ላይ ባተኮረው የውይይት መድረክ ጽሁፎች ቀርበው ውይይትም ተደርጎባቸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።